ይህ አካባቢ በአማራ ክልል አዊ ብሔረሰብ አስተዳደር ዞን ከእንጅባራ ከተማ 20 ኪሎ ሜትር ርቀት ላይ የሚገኙት የዱልና ዚርቲ ቀበሌ ናቸው። በዚህ ቀበሌ የተንጣለለ መንፈስን የሚያድስ ተፈጥሮ አብዝቶ የቸረው መስክ መሃል ላይ ከብቶች ሲግጡ፣ ሕፃናት ሲቦርቁ ይታያል። ነገር ግን አንድ ጥቁር ባንዲራም ተሰቅሏል። የጥቁር ባንዲራ ጀግናን የሚያወድስ አይደለም፣ ጥሩ ድርጊትንም ለማስታወስ የተሰቀለም አይደለም። ይልቁንም ጨዋነት መለያው፣ ተከባብሮ በፍቅር መኖር ዋነኛ እሴቱ የሆነውን የአካባቢውን ማህበረሰብ የማይወክል ድርጊት በቀበሌው መከሰቱን የሚያወሳ እንጂ ህዝቡ ተባብሮ ምን ይሻላል በሚል በማህበራዊ ኑሮም በአካባቢ ሁኔታም ሌባ እንዲጠፋ አይ ምክር ካልተቀበሉ ይህ መደረግ አለበት። ይህ ዱልና ዚርቲ ችግር ፈጣሪ ሆኖ መኖር የለበትም። ከተስተካከለ ይወርዳል፣ ካልተስተካከለ ይቆያል በሚል ህዝቡን አሰባስበን አስተባብረን አሁን ይቺን አድርገናል። ሶስት አራት ጊዜ አካባቢ ፖሊስም አስተዳዳሪውም ከወረደም መጥተው ምክር ሰጥተዋል፣ ሊመለስ አልተቻለም። ይህን እንግዲህ ህዝቡ ተባብሮ ምን ማድረግ አለበት መንደር ብሎ እንግዲህ ይህ መደረጉ አንድ ጥቃት ነው ለህዝባችን። ይህ ማህበረሰብ አጥፊን ይጠየፋል። ለጸብ ለጥላቻ የሚቻኩል የትኛውንም ግለሰብ በጽኑ ያወግዛል። ይህችን የተሰቀለች ጥቁር ባንዲራ አጥፊዎችም ሲያዩዋት አንገታቸውን እንዲደፉና ከክፋት ይልቅ ወደ በጎ ቀና መንገድ እንዲመለሱም ህሊናቸውን መውቀሻ ምልክት ነው። አሁን ጀምረን እኮ እየየን ነው። ስርኮት ነበረ። ይቺ ከሆነ ከመጣች ከተደረገች ወዲህ ስርኮት አልተከሰተም፣ ድብደባም እየቀነሰ መጣ። አሁን እየተጨመረ ከመጣ አትወርድም። ሰላም ተፈጥሮ ምንም ችግር ካልገጠመ ትወርዳለች። ምን ያህል ጊዜ ሆነ አሁን ይችኛዋ ከተሰቀለች እዚህ ቀበሌ? ከሁለት ወር ትሆናለች። አሁን አልፎ አልፎ አንድ ሁለት ጊዜ ተከሰተ እንጂ ሰላም ነው። ይህንን ባንዲራ ተሰቅሎ የተመለከተ የትኛውም አጥፊ ግለሰብ በዚች አካባቢ ባለፈ ባገደመ ቁጥር አንገቱን ያቀረቅራል። ያጠፋው ጥፋትም ይታየዋል። ሰርቆም ቢሆን አለያም ከሰው ጋር ግጭት ውስጥ ገብቶ ከሆነ ባደረገው ነገር አብዝቶ እንዲሸማቀቅም ያደርገዋል። ለዛም ነው ይህች ጥቁር ባንዲራ ከተሰቀለች በአጭር ጊዜ ውስጥ ችግሩ ተፈቶ ባንዲራዋን ፈጽሞ ላለማየት የሚጣደፉት።